የመጽሐፉ ርዕስ የኤርትራ ጉዳይ ጸሐፊ ዘውዴ ረታ በኢትዮ ሜዳ ቻናል የቀረበ كفل خمسة يفيدريشنو مفرس أسفل لاغي نبر أسفها ولد ميكائيل አርስቱ በተጠቀሰው ጉዳይ በተለያዩ ግዚያቶችና በተለያዩ ስፍራዎች ከቢትወደድ አስፋሃ ወልደ ሚካኤል ጋር በረጅሙ ተነጋግረ ያለው በተለይ በአዲስ አበባ እንደ አውሮፓ ዘመን አቆጣጠር በነሐሴ ወር 1993 ዓመተ ምህረት ላቀረብኩላቸው ልዩ ልዩ ጥያቄዎች በሰፊው አብራርተው የገለጹልኝ አስተያየቶች የሚከተሉት ናቸው ጥያቄ ፌዴሬሽኑን እንዲፈርስ ለብዙ አመታት ያሁሉ ጥረት የተደረገው ለህዝቡም ሆነ ለመንግስት ምን ጥቅም ይሰጣል ተብሎ ነው መልስ የፌዴራሲዮኑን መፍረስ አስፈልጋግነት ደህና አድርጎ ለመረዳት ከአገሩ ታሪክ ጋር አያይዞ መመዘን ያስፈልጋል የኤርትራ ህዝብ ኢትዮጵያዊ በሆነው በረጅም ታሪክ ውስጥ በተለያዩ ግዚያቶች በውጭ ጠላት የተጠቃና መከራን ሲቀበል የኖረ መሆኑን መዘንጋት አይቻልም ያገሩ የጂኦግራፊ አቀማመጥና በተለይም የባህር በር ያለው መሆኑ ስላመቸ ከሌላው ኢትዮጵያ ክፍል ይልቅ የተደራረበ ጥቃት የደረሰበት የኤርትራ ህዝብ ነው ከ16ኛው መቶ ዓመት ጀምሮ ለሶስት ክፍለ ዘመናት ያህል ቱርኮች ምጽዋን ይዘው የቆላውን ህዝብ በማስጨነቅና በማስገበር በደል ሲፈጽሙበት ኖረዋል ከ19ኛው ክፍለ ዘመን አጋማሽ በኋላ ደግሞ ኮሎኒያሊስት ጣሊያን መላው ኢትዮጵያን ለመውረር የነበረው ሰፊ ቅድ መጀመሪያ አገሩን ለማስገባትና ጦሩን ለማዘጋጀት የቻለው ምጽዋን ይዞ ነው ከዚያም መላ ኤርትራን በቅኝ ግዛት ከያዘ በኋላ ወደ መሃል ኢትዮጵያ ጦሩን አሰልፎ ሲጓዝ አድዋ ላይ ሚኒሊክ ቅስሙን ሰብረውና አዋርደው መለሱት በዚያን ጊዜ የኢትዮጵያ ህዝብ በጣሊያን አልገዛም ብሎ ባደረገው ተጋድሎ ታሪካዊ የሆነ ድልን ቢጎናጸፍም የመረብ ምላሽ ወንድሞቹን ከቅኝ ገዢው ቀንበር ለማላቀቅ አልቻለም። በዚህ ጉዳይ የትናንትናዎቹም ሆኑ የዛሬዎቹ ታሪክ ጸሐፊዎች ኢትዮጵያ በታሪኳ ምንጊዜም ለኮሎኒያሊስት አላደረችም የሞከራት ጣሊያንም ተዋርዶ ተመልሷል እያሉ ሲተርኩ ጣሊያን ከእናት አገሯ ገንጥሎ በቅኝ ግዛት የያዛት ኤርትራ የኢትዮጵያ አካል መሆኗን ረስተዋል። ከኢትዮጵያ ቤተሰቦች አንዷ የሆነችው ኢትዮጵያዊ ኤርትራ በቅኝ ግዛት ተይዛ መኖሯ የኢትዮጵያን ነጻነት የተሟላ ሊያደርገው አለመቻሉን የታሪክ ጸሐፊዎች በቸልታ በማለፋቸው የሚወገዙ ናቸው። የኤርትራ ህዝብ በጣሊያን ቅኝ አስተዳደር በኖረበት በ50 ዓመታት ውስጥ ከሌላው ኢትዮጵያዊ ወንድሞቹ በመለየቱ ሐዘን ቢያጠቃውም ኢትዮጵያዊ ስሜቱን ባህሉንና ስርዓቱን ጠብቆ መኖሩ የተመሰከረለት ነው። ጣሊያን ከተባረረ በኋላ ከ1941 ዓመተ ምህረት ጀምሮ በእንግሊዞች ወታደራዊ አስተዳደር በቆየበት ዘመን ምን መሆን ትፈልጋለህ ተብሎ ከአንድም ሁለት ጊዜ ሲጠየቅ የአብዛኛው ኤርትራዊ መልስ ኢትዮጵያ ወይም ሞት መሆኑን የሚክድ የለም። ለሁላችንም እንደሚታየን የዲሞክራሲ ትርጉሙ የአብዛኛውን ህዝብ ፍላጎት መፈጸም ከሆነ አብዛኛው የኤርትራ ህዝብ ሙሉ ኢትዮጵያዊነትን እንጂ በፌዴራሲዮን ተለይቶ መተዳደርን እንኳንስ በእውኑ በህልሙም ታይቶ አያውቅም። የውጭ ጉዳይ ሚኒስትር አክሊሉ ሀብተወልድም ለሰባት ዓመታት ከኢትዮጵያ ጠላቶች ጋር የገጠሙት ሙግት ይሄንኑ የኤርትራን ህዝብ ጥያቄ ለማስፈጸም እንደነበረ ሁላችንም እናስታውሳለን። ነገር ግን የዓለም መንግስታት ማህበረ ዳኝነት የሚካሄደው በኮሎኒያሊስቶችና በጥቁር ህዝብ ጠላቶች ስለሆነ ለኢትዮጵያ ትክክለኛ ጥያቄ ፍርድ በመንፈግ አብዛኛውን የኤርትራ ህዝብ ፍላጎት በመጣስ የኢትዮጵያዊ ኤርትራን ከእናቷ አራርቆ የሚያኖር ይሄን ፌዴራሲዮን የተባለ አስተዳደር በግዴታ እንድንቀበል ተፈረደብን።
ይህ ፌዴራሲዮን የተባለው አስተዳደር አንድ አይነት ዘር በሆኑት አንድ አይነት ባህልና ታሪክ ባላቸው ህዝቦች መካከል መለዮ የሚፈጥር በመሆኑ አብዛኛው የኤርትራ ህዝብ ምን ያህል እንዳዘነና ምን ያህል እንዳለቀሰ የሚያስተውልለት ዳኛ ሳያገኝ ቀረ። የፌዴራሲዮን አስተዳደር ለሌሎቹ ለኢትዮጵያ ክፍለ ሀገሮች ለሸዋው ሆነ ለወሎ ለወለጋው ሆነ ለጎጃሙ ለጎንደሩ ሆነ ለትግሬው ለሐረሩ ሆነ ለከፋው ተዋቅሮ የሚሰራበት ቢሆን ኖሮ የኤርትራ ህዝብ ልዩ ነገር ተደረገብኝ ብሎ አያዝንም ነበር። በአንዲት ኢትዮጵያ የሚያምንና በኢትዮጵያዊነቱ የሚኮራ ህዝብ ሰላምና ጸጋ ሊያገኝ የሚችለው በአንድ አስተዳደር ተዋህዶ የአገሩን ደስታ ሆነ ችግር ከወንድሞቹ ጋር እኩል የመካፈል እድል ሲኖረው ነው እንጂ ተለይቶ የራሱን ጉዳይ ለራሱ ብቻ አሳቢ ሲሆን አይደለም። እኛም የኢትዮጵያዊ ኤርትራ ልጆች የተዋጋ ነውና የተሰዋ ነው ለኢትዮጵያዊነትና ለአንድነት ስለሆነ ይህን ሳንወድ በግድ የወደቀብን የፌዴራሲዮን አስተዳደር ማፍረስ ተግባራችን ብቻ ሳይሆን ግዴታችንም ነበረ። የፌዴራሲዮኑን አስተዳደር ለመሰረዝ ስንወስን እነዚህን የዘረዘርኳቸውን መሠረታዊ የሆነ ታሪካችንንና የህዝቡን ፍላጎት በመመርኮዝ ብቻ ሳይሆን በውጭ ጠላቶቻችንም በኩል የሚጠመድብንን አደጋ ለመከላከል አስበንበት ነው። ኤርትራ የእስላም አገር ነች እያሉ አረቦች በኮሎኔል ናስር መምህርነት ሽፍታ በማሰልጠን መሳሪያ በማስታጠቅ ኤርትራን ከኢትዮጵያ ለመገንጠል የሚያደርጉት የጠላትነት ሥራ በየቀኑ እየከፋ መጣ። ጃንሆይም በ1959 ዓመተ ምህረትና በ1961 ዓመተ ምህረት የግብፁን ዲክታተር ኮሎኔል ናስርን ሁለት ጊዜ በማነጋገር የዲፕሎማሲ ጥረት ቢያደርጉም ምንም ለውጥ ሳይመጣ ቀረ። በተለይ ኋላ ቀር የሆኑት የነዳጅ ዘይት ሀብት ያሰከራቸው አረቦች ኤርትራን በሃይማኖት መሳሪያ ከኢትዮጵያ ለመገንጠል የሚያፈሱት ገንዘብ ወሰን አጣ። ኢትዮጵያ እነዚህን ጠላቶቿን ለመቋቋም የግዛቶቿንና የህዝቦቿን አንድነት ከማጠናከር በስተቀር ሌላ ምርጫ እንደሌላት የታወቀ ሆነ። እንግዲህ እኛም በግዴታ አረቦች ናችሁ ተብለን ሴራ የሚዘጋጅብን ኤርትራውያኖች ፌዴሬሽኑን አፍርሰን ከእናታችን ከኢትዮጵያ ጋር ሙሉ መዋሃድ ካደረግን በኋላ አረቦች በገንዘብ ኃይል እስኪ ከእናታችን እጅ ፈልቅቀው ሲወስዱን እናያለን ብለን ቆረጥን። ጥያቄ፣ ፌዴሬሽኑ እንዲፈርስ በተለይ እርሱ ከቀዳማዊ ኃይለ ሥላሴ የተቀበሉት አደራና መምሪያ በምን መልክ ነበር? መልስ፣ መቼም የጃንሆይን መልካም ፈቃድ ሳንቀበል በእኛው ኃላፊነት ብቻ ፌዴሬሽኑን አፍርሰናል ብለን ብንፎክር የሚያምነን የለም። ሐሳባችንን ለመፈጸም መልካም ፈቃዳቸውንና አባታዊ ምርቃታቸውን መቀበላችንን አንክድም። ሆኖም የማፍረሻውን ጥበብ ስናዘጋጅ በእኛ በኩል ጃንሆይን ምክር ስጡን ብለን አለመጠየቃችንን፣ ጃንሆይም በውስጥ ሥራችን ገብተው መምሪያ አለመስጠታቸውን ስንናገር መታመን አለብን። በዚህ ጉዳይ ብዙ ሰዎች የተሳሳቱትን ማረም ያስፈልጋል። ቀዳማዊ ኃይለ ሥላሴ ፌዴሬሽኑን አፍርሱ ብለው ለማናችንም በቀጥታ ትዕዛዝ ሰጥተውን አያውቁም። እርግጥ የፌዴሬሽኑን አስተዳደር እንደማይወዱት ሁላችንም በትክክል እናውቃለን። በደጃች ተድላ ጊዜ አውጥተው ባይናገሩትም የፌዴሬሽኑ አሰራር እየጎላ መሄዱ አስግቷቸው እንደነበረ ሁላችንም አይተናል። በዚህ ጉዳይ ጭንቁ ተቃሎላቸው ሰላም ሊያገኙ የቻሉት እኔ ከተመረጥኩ በኋላ ነው። በቅርብ ስለሚያውቁኝና ስለሚያምኑኝ ጊዜው ሲያመች ፌዴሬሽኑን አሰርዤ ፍጹም መዋሃድ ለማስደረግ እንደምችል የተረጋገጠ ተስፋ ነበራቸው። ይሁን እንጂ ስለ አፈራረሱ ዝግጅትና አፈጻጸም ኃላፊነቱን ለእኔ ከመተው በስተቀር በዝርዝር ጉዳይ ገብተው አንድም ጊዜ ይሄ ይሁን፣ ይሄ ይደረግ፣ ይሄ ይቅደም፣ ይሄ ይከተል የሚል መምሪያ ሰንዝረው አያውቁም። ሌላው ቀርቶ ፌዴሬሽኑ በሚፈርስበት ዕለት ለፓርላማ የምሰጠውን መግለጫ እንኳን አላማከርኳቸውም።
باتك لالاو نيار تراوينوش فيدرشنو لما فراسي قررتنو يجان هويت ازا سايج عنن ياسابو بالبيتوش نيو راساتشن هونن يهزب اندراسيوش مكروبتنا ملوس ممنت تدرقوبت سلهونه بس الرانو النابة فتسامنو انكورابتالن تياكي داقلاي منيستراك ليلو هاب تولد بفيدرشنو مفرس قداي مناستيايت نبراتشو ملس صحافيت ازازاك ليلو يرترا فيدرشن مفرسي اللبتن بلو سيموغ توني قويوناتشو نگرگن نياندن توچا شنفن يهزبون فلاغوت سنفتسم ساتشو تاقوامين نتاچون بمكت الاتشو ازن يباتشو نور نبر يازن كتم لإرترا وداي توبيا مملس بالم مهابر ببرتوي تواقونا بزو يميا كوراس رايفتسمو سيهون بملاو يرترا هزب اندراسيوش مولو دمز فيدريشنون سر زناندنتون سننا واحد لديبلوماسي انقوام بلو يدستاتشن تكافاي بالمهونا اتشونو فيدريشنون بفرسبت لت كالأولا القاوراش كباترياريكو كمسافنتو كمنستروش لقلتوشم جمر عصفها انقوان دكام فريست انقوان هلاتشننم دسالن يمي ليدستا مغلج عاسيا غورفولن كايتوبيان تاكلاي منيستران ديت كالال در رسن بزي بتام كربلون لجنرال عبي ساتش او تاتش ويسات ونناس تايت منغزي مال رسوم بيت ودد اباك صافيت ازازن اي كايمواتشو اني بس افيوان نغا قرياتشو اللو الساتش ويفيدريشنو مفرس كايتوبيان نا بيرترا مكاكل بزو تاتا يسكتلال يو جيم تلاتيا تاكانال بلو يامنالو እርሶናኔ ደግሞ የኢትዮጵያ አንድነት ሲጠናከር በውስጣችን ሰላም ለመመስረት ከውጭ የሚመጣብንን ጥላት ለመመከት ያስችልናል እንላለን። በጻፈት እዛዝና በእኛ መካከል ባለው ልዩነት መጨረሻው እውነቱ የማን እንደሆነ ጊዜና ታሪክ ወደፊት ይገልጣዋል። አሁን ሁላችንም በየእምነታችን መቆም ነው እንጂ ቂያማ ያስፈልግም አሉኝ። የጀነራል አብይ አስተያየት በጣም ነካኝ። የፍርድ ሚኒስትር ተብዬ ከሁለት ወር በኋላ አዲስ አበባ ሲሄድ በልቤ ይዞ የነበረውን ቅሬታዬን ለጻፈት እዛዝ አክሊሉ አልገለጥኩላቸው በተገናኘን ቁጥር የሞቀ ሰላምታ ከመለዋወጥ በስተቀር ስለ ፌዴሬሽኑ አፈራረስ አሁን ስላለው ሁኔታ ወደፊት ምን እንደሚሻል እሳቸውም ሳይጠይቁኝ እኔም ሳልናገር እንደዚሁ ቀረ ጥያቄ ጀነራል አብይ የተናገሩት የሚደነቅ ነው በሰለጠነው ዓለም ለሀገርና ለህዝብ አስተዳደር የሚሰለፉ የፖለቲካ ሰዎች መካከል የሐሳብ ልዩነት መኖሩ የማይቀር ነው በሐሳብ የሚለያዩ ሰዎች በግላይ ቀያየሙ በኤርትራ ጉዳይ ጻፈት እዛዝ አክሊሉን ከርሶ የተሻለ የሚያውቃቸው የለም በዚያ በትግሉ ዘመን ከሳቸው ጋር በቅርብ ሰርተዋል በርሶ ትክክለኛ አስተያየት ለምን ይመስሎታል አክሊሉ ሀብተወልድ የፌዴሬሽኑ አስተዳደር መነካት የለበትም ብለው እስከ መጨረሻው ሐሳባቸውን ሳይለውጡ የቆዩት መልስ ቀደም ብዬ እንደተናገርኩት ጻፈት እዛዝ አክሊሉ ገና ከድሮ የኤርትራን ፌዴሬሽን እንኳንስ መፍረሱን ይቅርና አንዳንዱ ህግ ይሻሻላል ይለወጥ ብለን سنናቀርብ እንኳን ምክንያት እየፈጠሩ ሲያግዱን ይኖሩ ናቸው ለምሳሌ ደጃጅ ተድላ ቦታ ተመርጬ ስራ በጀመርኩ አመት ባልሞላ ጊዜ ውስጥ አብዛኛዎቹ የፓርላማ አባሎች መክረው ጃንሆይ ቺፍ ኤክዚኪዩቲቭን ይሹሙልን ብለው ያቀረቡትን ሐሳብ ተቃማይ አይደለም ብለው ያሳገዱት እሳቸው ናቸው ከዚያ በኋላ ከዚህ ፌዴሬሽን አስተዳደር ለመገላገል ከማንም በኩል ሐሳብ ሲቀርብ ያክሊሉ ሀብተወልድ እንደጋፍ ማግኘት አስቸጋሪ መሆኑ የታወቀ ነው ጻፈት እዛዝ የኤርትራ ፌዴሬሽን መፍረስ የለበትም ብለው የሚያቀርቧቸው ምክንያቶች ብዙዎች ናቸው በተለይ ሁለቱ እንደህና ድርጊ አስተውሳቸዋለሁ የመጀመሪያው ሶማሌ ከጣሊያን የሞግዚት አስተዳደር ነጻ ስትወጣ የኤርትራን ፌዴራሲዮን ሞዴል በማየት ወደ ኢትዮጵያ ለመቀላቀል ሊማርካት ይችላል የሚል ነበር በ1960 ዓመተ ምህረት ሶማሌ ነጻ ስትወጣ እንኳንስ በፌዴራሲዮን ከኢትዮጵያ ለቀላቀል ብላለት ጠይቅ ይቅርና እንዲያውም አልፋ ተርፋ ከኢትዮጵያ ግዛት እንዲሰጣት ጠያቂ ሆነች በዚህ በኩል ጻፈት እዛዝ እንዳሰቡት አልሆነ ከጥሎ ደግሞ የሚሰጡት ምክንያት የኤርትራ ፌዴሬሽን ሪፈረንደም ሳይደረግ በፓርላማ አባሎች በሚደረግ ስምምነት ብቻ ቢፈርስ
يتبابروت منغستات ياوك زنال تلالاقوش منغستاتوش ياتاكونال يالو نبر انيان دساتشو كساربون بهجي تمرقن بانهونم بزو تمرامرن يميتاك مننا يمي قودانن لجيتناو كنال ارالم هونو باسرازدن يامساولت تامت مهرت يهنن بتبابروت منغستات يتزغا جوني فيدريشن هج منغست مرمرويات ادك او ماننو تبلو بيت تيك يرترا هزب مرتو يلاكاتشو يهزبو كيلوش ناتشو يميلو ملس كل جبلويك اربال قسرامت بوهالا دقمو يهنن يفيدراسيون هج منغس تالت اك امنم عال ردانن بلو يفررسو ماننو سيبال عهونم يرترا هزب يمرتاتشو يهزبن دراسيوش ناتشو يميلو ملس بكيلال انجديه تبابروت منغستات بيتين يوم هجنا بيتين يوم مبتو إتوبياني أوغزال بلن سنة أيك كتاقلاي منيسترو غاري تسلفو تيه قواكي وچ ناسي يوم هارغوت جمر ملس مستطال چالو انياغن كنا كتواتو بامن نبتت انتن في دراسيونو نسن نافرس تدقاق موند تنگرن ماس فراري تبابروت منغستات على أوغزنم هايالان منغستاتو چي مالاتكونم ياكي بزيا كوهان سل إرترا فيدريشن قد داي تقلاي منيسترو ينبرات شواك وام هلوم سهتت نبر مالتناو ملس يلم حسابي بتك كلال تجبت اللي زاري سات شو بموت كدمو نيالوي اسكزيا للدافرم إرتران وداي شو بيالما ملس بتالا لاكو چمنغستاتوش زند بعلم قباي لايكت ألاتو تشاچنگار تموك تود لعمد تولن عاقلي لوحاب تولدن لمنغز يومي ما كبرني بسات شو نابني مكاك لي تفترو ليونت فيدريشني السبر اي السبرنو سات شو يه فيدريشنو استرادر منور يهولتون هزبوش فكرن ناندنت هايك انساوم يميل منتات شون سايلو بتوال فوال اني دقمو بناتنا لجوش مكاكل لنات لبتشا للج لبتشا متدادر يهج منوري اللبتم بيه يسر راهوتن نايام منكوتن سال لووت إهينا لملم الكاك تانين تبكالو تياكي جنرالا بي يرسوط اهافيت ازازاك للونن دايك اي مواتشو مكرسي ساتو بتقلاي منيسترونا بنانت مكاكل لالو يهاساب لجونت اونات مانزندن دهونا ودفي تاريكي قلتوال بلوال جنرالي هنني تناكروت بهدار اسراز دين سلساهو لتامت مهرتنو زاري كسلاس عمتات بوهالا ارترانت عمانجس توناك ايتوبيا ستگنت تل جنرال الناس احافيت ازاز بهوت بالمنو راتشو علايو ارسوغن تاريكون كمسارتو سيملكتوت عقلي لوهاب تولد فيدريشن اندائفر سيالما قوارت ايتاقلوت زاري درسو هنيتان دايدر ساسبوي مسلو تالوي ملس صحافية تزازاك ليلون دن براتشو هساب فيدريشنو بايفر سنورو يرترا قدائس كنز انت هيا مرام نبر يميلو سووش بزو مهوناتشو ناوكالو يكر تايد درق اللينينا ني بزيها لامنم زيلان دن اگرات كرو مايت مياس فلقو ارترا كاي توبياتا قنطلان از انتواني اووجدشو فيدريشنو كفرسا كسلاسا متات بوهالا مهونونو بنزيب سلاسا متاتوست من سهتات بيدرق من بدل بيفتسم ارتراينوش كناتاتشو كاي توبيا مليتن مرتو بلو ماتنا تاسفل لغال لما ننيوم بني بكولي مساتو استيات يتاريك تمراماري فردو تملكاتي تاتشو بيينو وني بسرهوت من تيز انانو بزماني دكم كبت هلو لاي توبيان دنت سلهونا لين عين سونو فتاري مسغن انكل فالنسان كزيه بلاي اند تاييو بيتودد اسفهاي فيدريشنون مفرس اسفلاغي نا تغبي نبر بلاو يميامنوتن زرزرو سياسردو بساتشو بكولي توسدور مجال ايرترانس انتنك اناك امن نشاهونوال يمي بالاو نايك ابلو بيتودد كالباتشو يميامنوت يرترا قدائي تبلاشو فيدريشنو بمفرسو مكنيات سايحون كفرس بوها لاله اگرو استرادر يتوسدو ترمجاوش ناچو بلونو
የመፍረሻው ዝግጅት እንዴት ነበረ? የአስፋ መልስ። ለሶስተኛ ጊዜ አዲስ የተመረጡት የፓርላማ አባሎች ሁሉ የኢትዮጵያዊነት መንፈሳቸው እጅግ የሞቀና በኔም ባስተዳዳሪያቸው ላይ ሙሉ እምነት ያሳደሩ በመሆናቸው ከዚህ ከፌዴሬሽን ህግ ለመገላገል ወቅቱ የሚያመች መሆኑ ግልጽ ነበረ። ቀደም ብዬ እንደገለጽኩት ጀነራል አቢላ አንድ ዓመት አዲስ አበባ ቆይተው የአገር ግዛት ሚኒስቴርን በሚመሩበት ጊዜ ተጠባባቂ እንደራሴነቱን ምደርቤ እንድሰራ በመደረጉ ፋታል ነበረኝም። በእውነቱ የፌዴሬሽኑን ማፍረስ ዝግጅት ስራዬ ብዬ ጀመርኩት እንደራሴ ወደ አስመራ ከተመለሱ ከጥሮር 1962 ዓመተ ምህረት ጀምሮ ነበር ማለት ይቻላል። ወዲያውም በየካቲት ወር የግርማዊት እቴጌ መነን ረፍት ሆነ። ቀጥሎም ያዚያ ላይ ልዑል ሳህለ ሥላሴ ሞቱ። በዚህ በተደራረበ ሐዘን ሰሞን ብዙ ጉዳዮችን ለማያያዝ አልተመቸኝም ነበረ። በግንቦት ወር 1962 ዓመተ ምህረት ጃንሆይ ኤርትራን ለመጎብኘት መጥተው በሰነበቱበት ጊዜ ስንጨነቅበት የቆየሁትን ሐሳብ ወደ ማብሰል ደረጃ ለማድረስ አንዳንድ ነገሮች ተገልጠውልኝ ነበረ። የየዓመቱን ልማድ እንዳይቀርበት ከከባድ ሐዘናቸው ላይ ተነስተው ሊጎበኙት የመጡትን ንጉሠ ነገሥት የሚወዳቸው የኤርትራ ሕዝብ ከመቼውም ጊዜ በለጠ በጋለ መንፈስና ፍቅር ተቀበላቸው። የጊኒው መንግሥት መሪ የሴኩቱሬ ኦፊሴል ጉብኝትም በአስመራ ላይ እንዲፈጸም ጃንሆይ ስለፈቅዱ የኤርትራ ሕዝብ እጅግ አድርጎ ተደሰተ። ቀጥሎም የጃንሆይ መልካም ፈቃድ ሆኖ ከምባላምባራስነት እስከ ደጃዝማችነት ድረስ ያለው ልዩ ልዩ የማዕረግ ስም በእኔ አቅራቢነት ለፓርላማው አባሎች፣ ለአገረ ገዦችና ለመንግሥት ሹማምንቶች በርከት ያለ ሹመት ተሰጠ። በኤርትራውያኖች ላይ በሰሞኑ የሚታየው የኢትዮጵያዊነት ፍቅርና መንፈስ ከወትሮ እጅግ የጋለ ሆኖ በመገኘቱ መልአከ ሰላም ዲሜጥሮስ አንድ የተቀደሰ ሐሳብ ተገለጠላቸው። ቀዳማዊ ኃይለ ሥላሴ በዚህ በኤርትራ ሕዝባቸው መካከል በተገኙበት ሰሞን ፓርላማው ለአንድ ሰዓት ስብሰባ አድርጎ ፌዴሬሽኑን እንዲፈርስ በሙሉ ድምፅ ውሳኔ ቢያደርግና ንጉሠ ነገሥቱ እንዲያጸድቁለት ቢጠይቅ አይሻልም ወይ አሉኝ። በጥቂት ሰኮንዶች ውስጥ ነገሩን ደህና አድርጌ ሳጠናው ሐሳቡ ግሩም ሆኖ ታየኝ። ወዲያውም ከቆለኞቹ ወዳጆቼ ከሼህ አሊ ራዳይና ከጃንሆይ ከአንድ ቀን በፊት ደጃዝማች ብለው ከሾሟቸው ከፓርላማው ፕሬዝዳንት ከሐሚድ ፈረጅ ሐሚድ ጋር ስወያይ የመላከ ሰላምን ሐሳብ በሁለት ቀናቶች ውስጥ ማዘጋጀት እንደሚቻል ተስማማን። በዚህ ላይ የፈረንሳይ ተረት ትዝ አለኝ። ብረቱ ሲግል በቶሎ መጨፍለቅ ነው እንደተባለው፣ ይህ ሳናስበው በተአምር የጋለልን መንፈስ ሳይበርድ ቁም ነገር ብንሰራበት ይሻላል አልኩና መሸት ሲል ከጀነራል አብይ ጋር ሆነን ለጃንሆይ ውጥናችንን ነገርናቸው። በጥሞና ካዳመጡን በኋላ አስበንበት መልሱን ጠዋት እነግራችኋለን ብለው አሰናበቱን። እናስብበት ሲሉን ለካስ ጠቅላይ ሚኒስትር አክሊሉን በስልክ ጠርተው ምን ታስባለ ለማለት ኖሯል። እንደተለመደው አክሊሉ ሀብተወልድ ይህን በመሳሰሉ የፖለቲካ ጉዳዮች ላይ ማስረዳትና የማሳመን ልዩ ተስጦ ስላላቸው ቀዳማዊ ኃይለ ሥላሴን በጥቂት ደቂቃዎች ውስጥ ለወጧቸው። እርሶ ራስዎ ኤርትራ ሄደው ፌዴሬሽኑን እንዳፈረሱት ተቆጥሮ በዓለም ላይ ይወቀሳሉ። ይሄ ጉዳይ በጣም ከባድ ስለሆነ ጃንሆይ ሲመለሱ አብይና አስፋ አዲስ አበባ መጥተው ጥናት ቢደረግ ይሻላል ይሏቸዋል። ጃንሆይም በዚህ ሐሳብ ወዲያው ይስማሙና ጀነራልና እኔን ጠርተው አዲስ አበባ በቶሎ መጥታችሁ ስለ ቀረበው ሐሳብ ጥናት እንዲደረግ ያስፈልጋል ብለው ትዕዛዝ ሰጡን። እኔ መቼም ከጠቅላይ ሚኒስትሩ ጋር ተከራክሬ የማሻሽለው ነገር እንደሌለ ስለማውቀው ወሬው እንዳይዛመት እንደራሴው ብቻቸውን ሄደው ቢነጋገሩበት ይሻላል ስል ጃንሆይ ቀበል አድርገው ማለፊያ ነው አሉ። በሐምሌው መጨረሻ ግድም ይመስለኛል ጀነራል አብይ አበበ አዲስ አበባ ሄደው በተደረገው ስብሰባ ላይ ቢሟገቱልንም
የኛን ሐሳብ የሚደግፍ ጠፍቶ እንደራሴው ባዶ እጃቸውን ወደ አስመራ ተመለሱ። ያቄ ስብሰባው በምን ደረጃ ተደረገ? ፌዴሬሽኑን ዳይፈርስ እናንተን ሐሳብ የተቃወሙት እነማን ነበሩ? መልስ ጀነራል አብይ እንደነገሩኝ ጉዳዩ የተጠናው በጠቅላይ ሚኒስትሩ ሰብሳቢነት ጀነራል አብይ፣ ጀነራል መርዕድ መንገሻ የመከላከያ ሚኒስትር፣ አቶ ኢልማ ደሬሳ የገንዘብ ሚኒስትር፣ አቶ አበበ ረታ የጤና ጥበቃ ሚኒስትር፣ አቶ አብተው ገብረ ኢየሱስ የጠቅላይ ሚኒስትሩ ጽህፈት ቤት ሹም ባሉበት ነው። እንደተለመደው ጻፌ ትእዛዝ አክሊሉ የኤርትራን ፌዴራሲዮን ማፍረስ የኤርትራውያኖችን ኢትዮጵያዊነት የበለጠ ሊያደርገው አይችልም የሚለውን እምነታቸውን ሲናገሩ ሁሉም ይደግፋቸዋል። እንደውም ጀነራል መርዕድና አቶ ኢልማ የኤርትራ ፌዴሬሽን ሞዴል ለሌላውም ጠቅላይ ግዛት ሊተላለፍ የሚገባ ስለሆነ መፍረስ የለበትም የሚል ሐሳብ ሰጥተዋል ይባላል። ያቶ አበበ ረታ ማስተያየት ከዚህ ባሰ እንደነበር ሰምቼ ተገርሚያለሁ። ጥያቄ፣ አቶ አበበ ረታ ምን አሉ? መልስ፣ የኤርትራ ህዝብ በህግ ተሰጥቶት ሲጠቀምበት የቆየው ኦቶኖሚ ሲፈርስበት የበለጠ ኢትዮጵያዊ ይሆናል ብለው የሚያልሙት ሰዎች የማሰብና የማስተዋል ችግር የተጫናቸው ናቸው ብለው ሰድበውናል አሉ። ያቶ አበበ ፊሎሶፊ ከጉዳዩ ቁም ነገር ጋር አብሮ አይሄድም። በእኛ በኩል የህዝብ መብት ይሰረዝ አልተባለም። እኛ ያልነው የአንድ አገር ፍሬዎች በሆኑ ህዝቦች መካከል አንዱን ክፍል ከሌላው የሚለይ አስተዳደር እንዲኖር ማድረግ አንድነትን አይገነባም ነው። ይህንንም ያልነው የህዝቡን ስሜትና ፍላጎት ተመርኩዘን ነው። ሸማ በየፈርጁ ይለበሳል እንደሚባለው እኔ በዚያች ቀን ተገኝቼ ቢሆን ኖሮ ይሄን አላግባብ የተሰነዘረ ትችት አምጪው መልሶ እንዲወስደው አደርግ ነበር። ጥያቄ፣ የጀነራል አብይ ሚስዮን መጨረሻው ምን ሆነ? መልስ፣ መጀመሪያ እንዳልኩት ጀነራል አብይ ብቻቸውን በመሆናቸው ምንም ሊያደርጉ አልቻሉም። ከጃንሆይ ጋር በቆይታ በተነጋገሩ ጊዜ በዚህ በፌዴራሲዮን ጉዳይ በጣም አስቸጋሪው ጠቅላይ ሚኒስትሩ መሆናቸውን ተወያይተውበታል። ሆኖም ፌዴራሲዮኑ እንዲሰረዝ ለመፍቀድ ጃንሆይ ብቻቸውን ሆነው ስለተቸገሩ ለጊዜው ይቆይ የሚል ትዕዛዝ ይዘው ተመለሱ። ጥያቄ፣ ከዚያስ በኋላ? መልስ፣ እኔ በጠባዬ ላስጨራሽ ነኝ። ያሰብኩትን ሳላደርስ ተሸንፌ መንገድ ላይ አልቆምም። በ1962 ዓመተ ምህረት ከመስከረም እስከ ህዳር መግቢያ ድረስ ከመላከ ሰላም ዲሜጥሮስና ከሌሎቹም ዋና ዋና የአንድነት ሰዎች ጋር ሆነን ፌዴሬሽኑን ለማፍረስ የምክር ቤቱን አባሎች በሙሉ አስተባበርን። በፓርላማው ውስጥ አንድም ተቃዋሚ ሳይኖር የሁሉም ስምምነት ከተጨበጠ በኋላ ጀነራል አብይ አዲስ አበባ ሄደው ውሳኔያችንን ለጃንሆይ ብቻ እንዲያቀርቡልን አደረግን። ለጃንሆይ ባዘጋጀነው ማስታወሻ ይህንን ከኢትዮጵያ አካሎች ውስጥ ብቸኛው አድርጎ የሚያሳየንን ፌዴሬሽን የተባለ ሕግ አፍርሰን ሙሉ የአስተዳደር ውህደት ለማድረግ በእኛ በኩል ቁርጥ ውሳኔ ስላደረግን የግርማዊ ንጉሠ ነገሥታችንን መልካም ፈቃድ በአስቸኳይ እንጠብቃለን። ይህን ጃንሆይን የምንጠይቀው ፈቃድ በግርማዊነቶ ብቻ እንዲወሰንልን እንለምናለን በሚል ቃል 68 የምክር ቤት አባሎች ተስማምተው ከፈረሙበት ማስረጃ ጋር ለጃንሆይ ተላከ። ቀኑ በፈረንጅ አቆጣጠር ህዳር 13 1962 ዓመተ ምህረት ይመስለኛል። እንደራሴው ጀነራል አብይ አበበ በአየር ኃይል ልዩ አውሮፕላን አዲስ አበባ ሄደው በጃንሆይ ቢሮ በር ተዘግቶ ለሁለት ሰዓት ሁለቱ ብቻቸውን ከተነጋገሩ በኋላ የጠየቅነው ተፈቅዶ በዚያን ዕለት አስመራ ተመለሱ። ከዚህ በላይ እንደታየው አስፋ ወልደ ሚካኤል ፌዴሬሽኑን ለማፍረስ የኤርትራን ፓርላማ አባሎች ትብብር ካረጋገጡ በኋላ
ማንም አማካሪ ሳይገባበት ንጉሰ ነገስቱ ብቻቸውን እንዲፈቅዱላቸው የጠየቁ ተፈጽሞላቸዋል። በዚህ ጉዳይ ቀዳማዊ ኃይለ ሥላሴ የጠቅላይ ሚኒስትራቸውን አስተያየት ቢጠይቁ ወይም በሚኒስትሮች ምክር ቤት ተመክሮበት ይቀርብልን ብለው ቢያዙ ፌዴሬሽኑ መፍረስ የለበትም የሚል ተቃዋሚ በስቶ ያሰቡት እንደሚሰናከልባቸው ቢትወደድ አስፋ ቀደም አድርገው ተገንዝበውታል። ውድ የሜዳ ትረካ ተከታታዮች የኤርትራ ጉዳይ መጽሐፍ ትረካ ክፍል 50 በዚህ አብቅቷል። በቀጣይ ክፍል 51ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን ሰብስክራይብ፣ ላይክ፣ ሼር እንድታደርጉ በዝግጅቶቻችን ላይ ያላችሁን ሐሳብ በኮሜንት ቦታው እንድታሰፍሩ በቀጣይ በቻናላችን እንዲቀርቡ የምትፈልጓቸውን መጽሐፍ ጽሑፎችና መጣጥፎችም ጭምር እንድትጠቁሙን በአክብሮት እንጠይቃለን።